ሰላም እንዴት ናችሁ? ውድ ሂስቶሪ ተከታታዮች፣ በዚህ ሂስቶሪ ክፍል ይዤላችሁ የቀረብኩት ኮሜንት ላይ በጻፋችሁ ላይ መሰረት ስለ ሩፍ ዲዛይን አንዳንድ ነገር ብትለን ያላችሁ ልጆች ነበራችሁ። ስለ እሱ እንግዲህ ሩፍ ዲዛይን ምን ይመስላል፣ ሩፍ ዲዛይን እስከ ስቲል ስትራክቸር በስቲል ትረስ አንለስና ዲዛይኑን ሙሉ ቪዲዮ ይዤላችሁ የቀረብኩት መሆኑን በዚህ እያሳሰብኩ ከመጀመሪያ እስከ መጨረሻ ያለውን ቪዲዮ እንድትከታተሉ በጥሞና አመክራለሁ። ሙሉውን ካልተከታተላችሁ እየቆረጣችሁ የምትመለከቱ ከሆነ የተወሰነ ሀሳብ ሊቆራረጥባችሁ ስለሚችል ወደኋላ ያለውን ቪዲዮ ተመልክታችሁ ከጂ ፕላስ ቱ ዶርሚተሪ ቢልዲንግ የሰራሁት ጋር ተነስቼ ነው ሩፍ ዲዛይኑን የሚያዘጋጀውላችሁ። ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ እዚህ ጋር ስንመለከት ሩፍ ዲዛይናችን ትረስ ወይም ደግሞ ስቲል ስትራክቸር ስለሆነ ስቲል ስትራክቸር ስቲል ሩፍ ወይም ደግሞ ስቲል ትረስ አንለስና ዲዛይን ስለሆነ የምንሰራው አርኤችኤስ ኤስኤችኤስ እና ሲኤችኤስ የሚሉትን ቀልጥማን ውስጥ ያሉትን ሬክታንጉላር ክሮስ ሴክሽን፣ ስኩዌር ክሮስ ሴክሽን እና ሰርኩላር ክሮስ ሴክሽን የሚሉትን ማንሳት ግዴታ ይሆንብናል። በእርግጥ ሬክታንጉላር ክሮስ ሴክሽን የምንጠቀም ቢሆንም ሌሎችንም ማንሳት የቻልኩት ምክንያት ማኑዋል ውስጥ ያሉ ስለሆኑ ወዲያውም አንዳንድ ገለጻ ሰጥተን ለማለፍ ያክል ነው። እዚህ ጋር ስንመለከት እኛ ስንማር በምንማርበት ሰዓት አካባቢ የምናውቃቸው አርኤችኤስ ኤስኤችኤስ እና ሲኤችኤስ ብለን ነው የምናውቃቸው ማለት ነው። ሬክታንጉላር ሆሎ ሴክሽን፣ ስኩዌር ሆሎ ሴክሽን እና ሰርኩላር ሆሎ ሴክሽን ብለን የምንመለከታቸው። ማኑዋል ላይ ሄደን ስንመለከት ግን በዚህ አይነት መልኩ አናገኛቸውም። ምንድነው የሚያገኛቸው? አርቲ፣ ኤስቲ እና ሲቲ ብለን ነው የምናገኛቸው። ይህ ማለት ምንድን ነው እንግዲህ ሬክታንጉላር ቲዩብ፣ ስኩዌር ቲዩብ እና ሰርኩላር ቲዩብ ብሎን የሚያመለክተው ማለት ነው። ሬክታንጉላር አርኤችኤስ ነው። ኤስቲ የምንላቸው ደግሞ ስኩዌር ሆሎ ሴክሽን ወይም ደግሞ ስኩዌር ቲዩብ የምንለው ነው። ሰርኩላር ቲዩብ ወይም ደግሞ ኤስኤችኤስ የምንለው ሰርኩላር ሆሎ ሴክሽን የምንላቸው ናቸው ማለት ነው። በዚህ አይነት ፎርም ነው የምናገኛቸው ማኑዋል ውስጥ ማለት ነው። ስለዚህ ማኑዋል ውስጥ እኛ በዚህ ለምደን በዚህኛው ስናገኛቸው ግራ መጋባት ነገር እንዳይኖር በዚሁ መጠቀም የምንችል መሆኑን አሳስባለሁ። ስለዚህ እነዚህን ነገር ስንመለከት ከዚህ ጋር እንደ ኢንትሮዳክሽን ይህን ካልኳቸው በኋላ እንግዲህ የምንሰራው ሩፍ ዲዛይን ነው ብያለው። እንግዲህ ከዚህ በመቀጠል ደግሞ የዚህ ቱቶር ማዘጋጀው አበበ ማናየ ይባላለውኝ። ዩቲዩብ ቻናሌን አበበ ማናየ አማሪክ ቱቶር ብላችሁ ሙሉ ብትገቡ ሙሉ እስካሁን የሰራችሁን ቪዲዮዎችን ማግኘት የምትችሉ መሆኑን በዚህ ነግራችኋለሁ። ስለ ጂ ፕላስ ቱ ዶርምተሪ ቢልዲንግ ሩፍ ዲዛይን ነበር የቀረኝ። ሩፍ ዲዛይን ይዤላችሁ ቀርብ ያለውኝ ሙሉ ስትራክቸራል ዲዛይን እዛ ውስጥ የምታገኝ መሆኑን በዚህ አሳስባለሁኝ። የዚህን ቢልዲንግ በስታድ ፋውንዴሽን አድቫንስድ ፋውንዴሽን ዲዛይን የሰራሁት መሆኑን እና አፕሎድ ማድረጌን በዚህ እየነገርኳችሁ ገብታችሁ ስታድ ፋውንዴሽን አድቫንስድ ከሌላችሁ ደግሞ ሶፍትዌሩ ቴሌግራም ቻናል ላይ በመግባት ሲቪል ኢንጂነሪንግ ፎር ኦል ብላችሁ በመግባት ከበፊት ያለፈውን ሎጎ ተመልክታችሁ ይህንን ጋር ባነር ያለ ይህንን ፒክቸር የያዘ ወይም ባነር የያዘውን ቴሌግራም ቻናል ተቀላቀሉ። ከዛ ላይ የምታገኙ መሆኑን በዚሁ የነግራቸዋለኝ። ቀጥታ ወደ ቪዲዮችን ስንሄድ ገለጻ ለማከል ለቪዲዮ ያክል ቪዲዮ እንግዲህ በዚህ የምንመለከታቸው ወደ አምስት ሰብ ቻፕተር ያሉት ነው የሚሆነው። የመጀመሪያው ኮምፖነንት ኦፍ ሩፍ ነው። ሩፋችን ምንም አይነት ኮምፖነንቶችን ይዛል፣ ምንም አይነት ምንድናቸው ዲዛይን የምናደርጋቸው የሚለው ነገር በዚሁ እንመለከታለን። ሁለተኛ ደግሞ ኢጋሽታችን እንዴት ነው ሰሌክት የምናደርገው የሚለውን እንመለከታለን። በቀጣይ ደግሞ ፓርሊን ስፔሲንግ ወይም ደግሞ ኢጋሽት ስፓንን እንዴት አድርገን ነው ማግኘት የምንችለው የሚለውን እንመለከታለን። በመቀጣይ ሁለቱ ፓርት ደግሞ ፓርሊን እና ትረስን ዲዛይን የማድረግ ስራ ነው የምንሰራው ማለት ነው። ስለዚህ ቪዲዮውን ከመጀመሪያ እስከ መጨረሻ ድረስ በጥሞና እንደተከታተሉ በአክብሮት እጠይቃለሁኝ። እንግዲህ የመጀመሪያው ሩፍ ኮምፖነንታችን በምንሄድበት ሰዓት የአርኪቴክቸራል ዲዛይኑ ወይም አርኪቴክቸራል ድሮይንግ ላይ ሴክሽናል ኤሊቬሽን ላይ በመሄድ ወይም ኤሊቬሽናሉ ጋር በመሄድ አብዛኛው ሴክሽናል ላይ ነው የሚሰጡት እነዚህ ፓራሜትሮች። እነዚህ ፓራሜትሮች በምንሳት ነው የምንሰራው ማለት ነው። ግን አንዳንድ ቦታ ላይ ዊንዶ ትልቅ በሆነ ቦታ ላይ እንደገናም ደግሞ ርዝዊክ ትልቅ በሆነ ቦታ ላይ ለሩፍ አፌክት የሚያደርገው ቦታ ላይ ግን እየተመለከትን በውድ ወይም ደግሞ በእንጨት የሆነ ትረስ ስትራክቸር ቢሰጠን ከስቴቢሊቲ አንጻር እኛ ምን ማድረግ ያለብን ወደ ስቲል ልንቀይርበት የምንችልበት አጋጣሚ ይፈጠራል ማለት ነው። ምንም ዊንድ ሎድ በሌለበት ለሩፍ አፌክት በሌለበት ሰዓት ደግሞ ስቲል ስትራክቸር ቢሰጠን እንደ ስትራክቸራል ኢንጂነሪንግ ማኔጅ ማድረግ ይጠበቅብናል የሚለውን በዚህ አሳስባቸዋለሁ ማለት ነው።
እኛ ስለዚህ ኤር ኮምፕረሰር ስንመለከት ሽት የምንለው ይሰጥን የመጀመሪያው ይጋሽት ነው። ይጋሽታችን ከቀልጥማን በመመልከት አድኳየት የሆነ ለኛ ስትራክቸር በቂ ማለት የምንለውን እንደዚህ ያለ ተሰጠለው ለካፓሲቲ ደግሞ ይሸከምልን የሚለውን ይጋሽታችን ሰለክት ማድረግ ይተበቅብናል ይሰጠን ይሄን ነው። መቀጠል ደግሞ ፐርሊን እንላለን። ፐርሊናችን እንግዲህ ላቲስ ፐርሊን አለች። እቺ ላቲስ ፐርሊን የምናቸው ጀስት እንደ ፐርሊን ኖኖ ኖርማል ፐርሊን አለ። ከዚህ ፐርሊን ላይ ደግሞ ምን አለ ሌላኛ ላቲስ ፐርሊን የምንለው በላይክ ጀስት ትረስ ፕሮቫይድ ይደረግለታል ማለት ነው። ከዚህ ጋር ላይ በዚህ አይነት መልኩ ላቲስ ፐርሊናችን ትረስ ላይክ ስትራክቸር የሚደረግለታል ፕሮቫይድ ይደረግለታል ማለት ነው። እነዚህ አይነት ስትራክቸር አለው። ስለዚህ ይህን ስንመለከተው ላቲስ ፐርሊን የምንለው ይሄን ነው። ይህን ስትራክቸር ያለው ላቲስ ፐርሊን አለው ይጠናል። በመቀጠል ደግሞ ስቲል ትረስ ነው። ሙሉ ትረስ ስትራክቸር እንግዲህ ስንመለከት ሞኖ ፒች ስለሆነ እኛ የምንሰራው ጀስት በቃ እንደዚህ አይነት ትረስ ስትራክቸር ያለው ይሄ ራሱ ትረስ እንደማለት ነው። ስለዚህ ትረስ ስትራክቸር ነው። ከዚህ ጋር ምን አለ? ይሄ ጋሽት አለች። ከዚህ መቀጠል ይችኛው ፐርሊን አለች። ከዚህ መቀጠል ደግሞ ራፕተሩ እና ትረሱ እንደ አንድ ትረስ ስለሚባል ይሄ ሙሉ ስትራክቸሩ ትረስ ይባላል ማለት ነው። ከዚህ ትረስ በመቀጠል ደግሞ እዚህ ጋር ዝቅ ብለን ስንመለከት ከትረሱ በታች አንዲት የሆነች ሴሊንግ አለች። ሴሊንግ ምንድን ነው? እች ፑል ብለን ይዛ ኮርኒሳችን ለመያዝ የምጠቀመን ስለሆነች 40x50 ሚሊሜትር ዝግባ ውድ ሴሊንግ ባተን አለች። ከዚህ መቀጠል 8 ሚሊሜትር ችፕል ውድ ሴሊንግ አለ ማለት ነው። ስለዚህ እነዚህ ኮምፖነንቶቻችን ናቸው። ስለዚህ ውስጥ ዲዛይን ማድረግ የሚጠበቅብን በዋናነት ጋሽቱን ፈልዱና ትረሱን ነው ዲዛይን አድርገን አድኳየት ነው አይደለም ያልፋል አያልፍም ለተሰጠን ሎድ ይሸከምል አይሸከምልንም ብለን ቸክ ማድረግ የሚጠበቅብን ሶስቱን የምንመለከት ይሆናል በዚህ ቱቶር ውስጥ ማለት ነው። ይህን ለማድረግ አርክቴክቸራል ድሮይንግ ላይ ሙሉ ሴክሽናል ኤሊቬሽን እንመለከታለን። የዚህ ሙሉ ሴክሽናል ኤሊቬሽን መመልከት የኛ ብዙ ነገሮችን ማየት ይጠበቅብናል። አንደኛ የቢልዲንግ ሄታችን ሙሉ መመልከት ይጠበቅብናል፣ ወይም ሪፈረንስ ወይም ዜዳችን ተመልክተን ዊንዶዳችን አናላይዝ ስለማድረግ ስለሚጠቅመን ሙሉን እዚህ ጋር ላይ ፒክ ፖይንቷን ተመልክተን ሄቱን ማወቅ ይጠበቅብናል። ሁለተኛ ደግሞ ምንድን እናገኛለን? ዘ ዲፈረንስ ቢትዊን ዘ ቶፕ ታይ ኤንድ ዘ ሪጅ ኦፍ ዘ ሩፍ ማለት ነው። የሩፉ ሪጅ አለች ከዚች ጋር መጨረሻ ፓርት ላይ፣ እንደገናም ደግሞ ቶፕ ታይ የሚያልፍበት አለ። እዚህ ዲፈረንሳችን ፒች አንግላችን ወይም ደግሞ ይሄ ኢን ዘ ዋይ አክሲስ ያለውን ወይም ቨርቲካል ይሆን ሄቱን ስለምናገኝ ከዚህ ጋር በመከተል ደግሞ 62 ሴንቲሜትሯን ጨምሮ ወደ ውጭ ተለተፋሰስ የሚወጣውን እስከዚህ ፓርት ያለው ሌንግዙን በማግኘት ፒች አንግላችን ማግኘት እንችላለን ማለት ነው። ይሄ ደግሞ ፒች አንግላችን እንግዲህ ኤክስተርናል ዊንድ ፕሬሸር ኮፊሽንታችን ካልኩሌት ስንፈልግ የምንጠቀምበት ስለሆነ እዛ ፓርት ላይ ስለምንጠቅመን ፒች አንግላችን እናገኛለን። ይህም ደግሞ ዊንድ ሎድም ስንጠቀመው ደግሞ በኮሴታ 7 ስለሆነ ወደ ቨርቲካሉ ተቀይሮ የምንጠቀመው እሱንም መስራት ስለምንጠቅመን ምናደርጋለን ይህን አይነት ነገሮችን ከዚህ ከሴክሽናል ቪው ፕሮፐርቲያችንን እንወስዳለን ማለት ነው። በመቀጠል ደግሞ ሩፍ ፕላኑ ይህን ይመስላል። ሴክሽናል ቪውስ እንደተመለከት በአክሲስ 1 2 3 ምንድን ነው ሙሉ 25% ስሎፕ የሆነ አለ። ከዚህ ጋር ካልታያችሁ እዚህ ጋር ሴክሽናል ቪው ላይ ልውሰዳቸው እና በ25% ስሎፕ የሆነ ሩፍ አለን። ከዚህ ጋር 126 64 እና 41 ሜትር 2.31 ሜትር ከፍታ ያለው ሩፍ ነው ያለን እዚህ ጋር ላይ ስንመለከት። እንደዚህ ይሄንን ነገር ስንመለከተው እስከ 9.5 ነው የመጨረሻ ቶፕ ታይ የሚያርፈው 9.5 ሜትር ላይ ነው። ስለዚህ እዚህ ጋር ዲፈረንሷን ስንመለከት ደግሞ 2.31 ሜትር ያለው ከፍታ ሄት ወይም ነው ያለን። ስለዚህ በአክሲስ 1 2 3 ላይ ስንመለከት በ25% ስሎፕ የሆነው ሩፋችን በዚህ መልኩ እንመለከታለን። ወይም ቀጥታ 25% የሚለውን ባንጠቀም ከዚህ ጋር ያለውን ሄት እናውቃለን፣ ከዚህ ጋር ያለውን ዊድዝ እናውቃለን። በታን ኢንቨርስ አድርገን ኦፖዚት ኦቨር አጅስ እንዳድርገን ፒች አንግሉ ማግኘት እንችላለን ማለት ነው። ሩፍ ፕላን ላይ ስንሄድ በአክሲስ ABCD ብለን ግን በ1 2 3 ያለው ነው እንግዲህ ሞኖ ፒቹ ነው ወደዚህ ጋር እየተመለከትን ያለ ነው ማለት ነው። ተፋሳቸው ወደዚህ ወደታች ነው። ስለዚህ ግን ከABCDEF ብሎ እስከ ማንኛው ድረስ ማለት እስከ ጄ ፓርት ድረስ ያለው ተፋሰሱ ሞኖ ፒቹ ነው። በ25% ወደዚህ ጋር ይፈሳል ማለት ነው። ስለዚህ እሱን ነው የሚያመለክተን ይሄንን ስንመለከት። ስለዚህ ይህ በዚህ አይነት መልኩ ነገሮችን አረንጅ ካደረግን በኋላ ይህንን ፕላን ማወቁ ሌንግዙን ወደዚህ ያለው ሌንግዝ እና ወደዚህ ያለው ዊድዝ እና ወደዚህ ያለው ሌንግዙን ማወቃችን ለዊንዶድ አናላይሲስ ስለምንጠቀምበት ሞኖ ፒች ሩፍ ከፋፍለን ደግሞ ራሱ የሆነ የቻለ ኢፕሲስ ዋን ላይ ያለ የሞኖ ፒች ሩፍ ዞን ኤሪያ ክፍፍሎችን
እሱን ለኤክስተርናል ዊንድ ፕሬሸራችን ኤክስተርናል ዊንድ ፕሬሸር ኮፊንታችን እንሰራበት ሰዓት የምንጠቀምበት ስለሆነ ነው። ስለዚህ ይሄንን እናልና በመቀጠል ወደ ሁለተኛው ቪዲዮአችን ወደ ሁለተኛው ፓርት በምንመለከተበት ሰዓት ምንድነው selection of gasket roof component ታችን ተመልክተናል። ቀጣይ selection of gasket ነው። እንግዲህ gasketታችን እንዴት አድርገን ነው select የምናደርገው የሚለው ነገር አያይዘን በዚህ እንመለከታለን ማለት ነው። gasket እንዴት select እናደርጋለን ስንል ሶስት ፖይንቶችን ማንሳት ፈልጋለሁ በዚህ ፓርት ላይ። አንደኛ ከሰጠን ማኑዋል ላይ ከኛው ከራሳችን ማኑዋል ሄደን by load carrying capacity በፐርሚስ ስፔሲንጋችንና thickness of gasket ላይ depend በመሆን ተካፍሎ ተቀመጣለ። እሱ ጋር ላይ በመሄድ የኛ ሎዳችን ካልኩሌት ካደረግን በኋላ በዚያ ሎድ ካልኩሌት ማንኛው thickness ማርኩሌት የሚሆነው ማንኛው ፐርሚስ ስፔሲንጋ ማርኩሌት የሚሆነው with in በስትሪንግዝ እና በዲፍሌክሽን የተሰጣለ። ዲፍሌክሽኑም ስትሪንግዙንም ሁለቱንም ሪኳየርመንት የሚያሟላልን thickness ማንኛው ነው ለን ሰሌክት ካደረግን በኋላ gasketታችን ኢጋ 300 ነው ወይም ደግሞ ኢጋ 400 ነው ወይም ደግሞ ኢጋ 500 ነው የሚሆን አይደንቲፋይ ማድረግ ይጠበቅብናል። ዊዝ ኢት ቴክነስ ጨምረን ማለት ነው እሱ ማድረግ ይጠበቅብናል። ስለዚህ ለማድረግ መጀመሪያ ሎድ ካልኩሌሽን ወይም ሎድ ኦን ሩፍ መስራት ይጠበቅብናል ማለት ነው። ስለዚህ ያን ስናደርግ ምንድነው ሎድ ኦን ኢጋ ሽት ነው። ሎድ ኦን ኢጋ ሽት ስንል ሰልፍ ዌት ኦፍ ኢጋ ሽት አለን ዳይቭ ሎድ አለን ዊንድ ሎድ አለን። ሰልፍ ዌት ኦፍ ኢጋ ሽት ስንነሳ እንግዲህ የኢጋ ሽት ፕሮፖርቲው የኢጋ ሽት 300 ነው እኛ እንደምንነሳት የወሰድነው ይጋሽ 300ዎችን ፌል ካደረገብን አውደ 400 ወደ 500 ይያል ወደ ፊት እንሄዳለን ማለት ነው። ስለዚህ ይጋሽ 300 ላይ ስንሄድ ቲክነስ እንግዲህ የሩፍ ቲክነስ ወይም ደግሞ የሽት ቲክነስ ወይም የይጋሽ ሽት ቲክነስ ሬንጁ ከ0.3 እስከ 1 ሚሊሜትር ነው። ከዚህ ውጭ ከዚህ አይወርድም ከዚህ ማለትም ከማኑዋል ውስጥ ያለው ወይም ቃልት ማኑዋል ውስጥ ያለው ሬንጃችን በ0.3 እና በ1 ሚሊሜትር ነው። ያ ቲክነስ ከ0.3 ተነስተን ፊል ሲያደርግብን ወደፊት ይሄን እስከ 1 ሚሜ ድረስ ደርሰን ፊል ሲያደርግብን ወደፊት የሚሄድ መሆኑንም በዚህ የነገርኳችሁ እንደምንነሻነት በ0.3 ቲክነስ ላይ ሌት ብለን ይሄን አስቡን ብለን ከወሰድን በኋላ በዚህ ውስጥ ያሉትን ፕሮፖርሽን በመጠቀም ሰልፍ ዌታችንን እዚህ ጋር ላይ ኪሎግራም ፐር ሜትር በ1 ሜትር ሌንግዝ ሰጠ ኪሎግራም አለ ይሄን በመጠቀም ሎዳችን ካልኩሌት ማድረግ እንችላለን ማለት ነው። ላይ ሎዳችን ስንመለከት ላይ ሎዳችን እዚህ ጋር ያለ ሩፍ ወይም ደግሞ ኢቢሲኤስ 1 ላይ ካታጎሪ ኤች ውስጥ በምንመለከትበት ሰዓት ፍላት ሩፍ እና ስሎፒንግ ሩፍ ብሎ በሁለት ከፍሎ ይሄንን በሁለት ተከፍሎንም ሩፍ ስሎፒንግ ፍላት ሩፍ ድርት ኖርማሊ ፍላት ሩፍ ነው። ስሎፒንግ ሩፍ የምንላቸው ግን ብዙ ታይፖችን የያዘ ነው። ሞኖፒች ሩፍም አሁን የሚሰራ ነው ያለነው ዶፒች ሩፍም ሂፕድ ሩፍም ከዶፒች ሩፍም በተርፕላይ ሩፍ የምንለውን ያጠቃልልና እነዚህን ታይፖችን የያዘ ሩፍ ታይፕ ምንድነው ስሎፒንግ ሩፍ የምንለው ወይም ትረስ ሩፍ የምንለው ማለት ነው። ይሄንን ሎዳቸውን በዲስትሪቢዩትድ ወይም ደግሞ በፕሬሸር መልኩ ሎድና እንደገና ደግሞ በፖይንት ሎድ አድርጎ ነው እየሰጠን ማለት ነው። ይሄንን ፕሬሸር ሎዱን ተሰጥቶናል ይሄን ፖይንት ሎዱን ደግሞ ወደ ፕሬሸር ሎድ ቀይረን ወይም በ1 ሜትር ዊድዝ 1 ሜትር ዊድዝ 1 ሜትር ዊድዝ ሴክሽን አድርጎ ነው የሰጠን። እንደገና ደግሞ ዊድዝ ኦፍ ኤጋ ሽት አለ ተባስቶ ለዚህ ኤሪያ ተካፍሎ 1 ሜትር ዊድዝ ከዚህ ከ0.25 የሚበልጥ ከሆነ ይዚኛውን ገብርን የሚያደርገው እንጠቀማለን ማለት ነው። ዊንዶር ቀጣ ራስ መቻላል ወርጋ ቪዲዮ ስለማስፈልገው አሰናስ ነው የቻላል ቪዲዮ አዘጋጅቻለሁ። ግን እኛ G+2 ዶርምተሪ ቢልዲንግ ሰራ ነውን ዊንዶር ቀጣ ተጠቅመዋለሁ እዚህ ጋር ላይ ግን ራስ መቻላል ቪዲዮ ያስፈልገዋል መስፈልገው ከሆነ እሱን የምናዘጋጅለት ይሆናል ማለት ነው። ሩፍ ላይ ዊንዶር ግዴታ ስለሆነ መጠቀም ይጠበቅብናል። ከዚህ ጋር በመቀጠል ስንሄድ እዚህ ጋር ላይ እንግዲህ ሰለሽ ነገር ስለሆነ ቃል ተማሩልኝ ብሆን የደበሰ ሰዓት ምንድነው ቴክነሳችን 0.3 ነው የተጠቀመው ኤሪያውን ሴክሽናል ኤሪያውን ሰጠና 0.3 ደግሞ ዌት አለን ሞንት ፊነርሻ ሴክሽናል ሞዱሎስ ፐር ሜትር ዊድዝ ደግሞ ሞንት ፊነርሻና ሴክሽናል ሞዱሎስ እንሰጣና ይሄ ሙሉ በሙሉ ዊድዝና በሙሉ ሌንግዝ እንሰጣን የአንድ ቆርቆሮ ሞንት ፊነርሻና ሴክሽናል ሞዱሎስ ነው። በመቀጠል ደግሞ ፐር ሜትር ዊድዝ እንሰጣን ማለት ማለት ነው። ሶ እዚህ ጋር ላይ የሆነ ስራችን ፕሮፖርቲዎች ሰልፍ ዌትን ለመስራት 2.35 ኪሎግራም ፐር ሜትር የሆነችን መውሰድ ይጠበቅብናል ማለት ለምን ቲክነሱን 0.3 ሌት ብለን ከወሰድን 2.35 ኪሎ ግራም ፐር ሜትር ይሆነ አለን። ይሄ ማሱን ከሆነ ማስ ማለት ይሄ ማሳገኘው ወደ ኪሎ ኒውተን ወይም ወደ ፎርስ ስንቀይር ፎርስ ኮል ማስ ታይምስ አክሰለሬሽን ስለሚሆን ያን ምን እናደርጋለን በሜትር ዊድዝ የሰጠን ዲስትሪቢዩትድ ሎድ ከሆነ ያንን በግራቪቲ አክሰለሬሽን አባስተን ወደ ኪሎ ኒውተን ፐር ሜትር ስኩዌር ቀይረን መጠቀም እንችላለን ማለት ነው። እሺ
ከዚህ በመቀጠል ሜዳው በአንድ ሜትር ዊድት በሰጠን የሎድ ታይፕ በቀጥታ ሎዳችን ካልኩሌት የማድረግ ስራ ነው የምንሰራው። ለሎዳችን ሰልፍ ዌት ኦፍ ጋሽ ታለ ቲክነሱ በዚህ ሆነ አሁን ያወራንበት ነው። በቀጥታ በግራቪቴሽን አክሰለሬሽን ስናባዛው ወደ ኒውተን ፐር ሜትር የሆነ ሎድ ይቀየርልናል። ከዚያ መቀጠል ደግሞ ይሄን ዊድት ኦፍ ጋሽ ስናካፍለው ደግሞ ዊድት ኦፍ ጋሽ 0.823 ነው። ያ ማለት እንዴት ነው የምናውቀው? እዚህ ጋር ላይ የአንዱ ጋሽ 300 ላይ ስንመለከት ሙሉ ዊድዙ 823 ነው። የሙሉ ዊድዙ 823 ነው። ወደዚህኛው ሌንግዝ ይኖረናል፣ ወደዚህኛው ደግሞ ዊድዝ ይኖረናል። አሁን ፕሮፖርት እየሰጠን ያለነው ወደዚህ ሌንግዙ ፓርት በአንድ ሜትር ዊድዝ ያለችውን ተቆርጣ፣ እቺ ደግሞ ሙሉዋ ዊድዙ 823 ነው። የዚህችን ማስ ነው የተሰጠን ነው ማለት ነው። ስለዚህ እንደገናም ደግሞ የዚህ ዊድዝ ሙሉ ግን 0.283 ሚሊሜትር ነው ማለት ነው። ስለዚህ ላይ ሎዳችን አለ እንትን በዚህ መልኩ ሎዳችን ማግኘት እንችላለን ማለት ነው። ለምን አካፍለን ነው? ለ0.823 ሜትር በማካፈል ይሄንን 0.0281 ኪሎ ኒውተን ፐር ሜትር ስኩዌር የሆነ ፕሬዠር የሆነ እናገኛለን ማለት ነው። ይሄንን በኋላ እንመለስበታለን ፐርል ስፔሲንግ ካገኘን በኋላ ማለት ነው። ለሎዳችን በምንመለከትበት ሰዓት ደግሞ ፖይንት ሎዳችን ለኤሪያ በማካፈል አንድ ሲካፈል አንድ ሜትር ሲባዛ በዊድዝ አድርገን ይህን ሎድ እናገኛለን። ፕሬዥር ሎድ አለን ደግሞ ገበርን የሚያደርገው የኛው ሎድ ስለሆነ ቀጥተኛው ሎድ እንጠቀማለን። ኔቱ ዊንድ ፕሬዥራችን ግን 1.169 ኪሎ ኒውተን ፐር ሜትር እንጠቀማለን። ይህንን ካልኩሌሽን የምንሰራ መሆኑን በዚሁ ነግራችኋለሁ። ከዛ ዲዘል ሎድ ኮምቢኔሽን እንሄዳለን። እንግዲህ ከዚህ በመቀጠል ደግሞ ዲዘል ሎድ ኮምቢኔሽናችን የምንሄደው ገበርን የሚያደርገውን ሎድ ከመረጥነው በኋላ ገበርን የሚያደርገውን ሎድ ነገር በተመለከተን ሁሉን ነገር ቼክ ካደረግን በኋላ ጋሽታችን ሰሌክት ማድረግ የሚሆነው ነገር የምንመለከት ነው የሚሆነው። ይህንን በቀጣይ ቪዲዮ የምንመለከት ነው የሚሆነው። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆይልኝ። አበበ ማናየ አማርኛ ሰራ ብላችሁ ገብታችሁ ሙሉ ቪዲዮን ማግኘት የምትችሉ መሆኑን በዚሁ ነግራችኋለሁኝ። ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ፎሎ አድርጉ። አዳዲስ ቪዲዮዎች እየሰራ በምለቅበት ሰዓት ስለእናንተ ቶሎ የሚደርሳችሁ መሆኑን በዚህ ያስገነዝባችኋለሁ። ሰላም ሁኑልኝ። አመሰግናለሁ። መልካም ትል